The whispering mirror. Every night, Mary heard faint whispers emanating from the antique mirror. ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች አሁን እንዳያችሁት አይነት ቪዲዮ እንዴት አድርጋችሁ መስራት እንደምትችሉ የዩቲዩብ የቲክቶክም ለኢንስታግራምም የሚሆን እንደዚህ አይነት ቪዲዮ ስቶሪ ቪዲዮ እንዴት መስራት እንደምትችሉ ማሳያችሁ ይሆናል። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። ይጠቅማችኋል፣ ለሌሎችም የሚጠቅማል ብላችሁ ካሰባችሁ ለሌሎች ሼር ማድረጋችሁን እንዳትረሱ። ይሄ ቪዲዮ ከተመቻችሁ ላይክ አድርጉት። ወደ ቪዲዮው ስንገባ ይሄን ቪዲዮ ኦንሊ ኤአይን ብቻ በመጠቀም የምንሰራው ቪዲዮ ነው ማለት ነው። ቀለል አድርገን እንዴት መስራት እንደምንችል ማሳያችሁ ይሆናል። የመጀመሪያው ስቴፕ ምንድነው? ስቴፕ 1 ላይ ስክሪፕት ያስፈልገናል። ስክሪፕቱን ቻትጂፒቲ የሚባል ኤአይ ታውቃላችሁ። ቻትጂፒቲ ቻትቦት ላይ ገብታችሁ give me 10 short horror stories each have 200 words ብዬ ጠይቀዋለሁ ማለት ነው። እንደምታዩት አሪፍ የሆነ ስክሪፕት ጀነሬት አድርጎልኛል። ትንሽ ረዘም እንድል ስለፈለኩ ብቻ please little bit longer ብየዋለሁ። ያንኑ ተከትሎ ያንኑ ራሱኑ ሎንገር ረዘም አድርጎ ጀነሬት አድርጎልኛል ማለት ነው። አሁን ወደ ይሄንን ጀነሬት ያደርግላችሁን ስክሪፕት ኮፒ አድርጋችሁ ዶክመንት ውስጥ ታስቀምጡታላችሁ ማለት ነው። ወደ ሁለተኛው ስቴፕ ስንሄድ ሁለተኛው ስቴፕ የሚሆነው ቮይስ ኦቨር ነው ማለት ነው። ቮይስ ኦቨር ቴክስት ቱ ስፒች ኤአይ ነው የምጠቀመው ማለት ነው። እኔ 11 ላብስ የሚባል ኤአይ ቴክስት ቱ ስፒች እሱን በመጠቀም ጀነሬት ማድረግ ትችላላችሁ ማለት ነው። አሁን እኔ እዚህ ጋር ቮይሱንም ምን አይነት ሰው በሴት ወንድ ወይም የፈለጋችሁትን አይነት ቮይስ መምረጥ ትችላላችሁ። እኔ ኤሚሊን መርጫለሁኝ። ቮይስ ሴቲንግም ማስተካከል ትችላላችሁ ማለት ነው። 11 ላብስ ነፃ ነው፣ በነፃ መጠቀም የሚችሉት ነው። በጣም ብዙ የሆኑ የቮይስ አማራጮች አሉ ማለት ነው። ከዛ ቴክስት እንትናችሁን ካስገባችሁ በኋላ ስክሪፕታችሁን ጀነሬት ትሉታላችሁ። እኔ ይኸው ጀነሬት ብየዋለሁኝ፣ ጀነሬት እያደረገልኝ ነው ማለት ነው። በጣም የሚገርም ቮይስ ነው ጀነሬት የሚያደርግላችሁ። እናንተ ሌሎችም ኤአይዎች አሉ ቴክስት ቱ ስፒች። ይሄው እንደምታዩት ጀነሬት አድርጎልኛል፣ ጽድት ያለ ቮይስ ማለት ነው። ይሄው እንደምታዩት ቮይሱን ጀነሬት እያደረገልኝ ነው። ይሄን ቮይስ ጀነሬት ካደረገልን በኋላ ዳውንሎድ እናደርጋለን ማለት ነው። እዚህ ጋር ጀነሬት አድርጎ ከጨረሰ በኋላ እቺን የዳውንሎድ ምልክቷን በመጫን ብቻ ዳውንሎድ እናደርጋለን ማለት ነው። ይሄንን ቮይሳችንን ዳውንሎድ ካደረግን በኋላ ወደ ሶስተኛው ስቴፕ ወስዳችኋቸው ቪዲዮአችን የሚሆን ኢሜጅ ጀነሬት እናደርጋለን ማለት ነው። ቪዲዮም ካገኘን ከስቶክ ቪዲዮ መጠቀም እንችላለን ማለት ነው። እኔ አሁን ሊዮናርዶ ኤአይን በመጠቀም ይሄን ነፃ ኤአይ ነው፣ ሊዮናርዶ ኤአይን በመጠቀም ኢሜጅ ጀነሬት አደርጋለሁ ማለት ነው። ሙሉ እኔ አሁን ለማሳያችሁ ሙሉ ስክሪፕቱን ኮፒ አድርጌ እዚህ ጋር ኤአይ ኢሜጅ ጀነሬሽን የሚለው ላይ እሱ ጋር የተለያዩ ሞዴሎች አሉት። ደግሞ ሞዴሎችን መርጣችሁ ፔስት አድርጋችሁ ጀነሬት ማለት ነው። ይሄው እንደምታዩት የሚገራርሙ ኢሜጆችን ሰጥቶኛል። እነዚህን ኢሜጆች ዳውንሎድ ማድረግ ነው ማለት ነው። አሁን ሶስቱን ስቴፕ ጨርሰናል። ስክሪፕት ጀነሬት አድርገናል፣ ቮይስ ኦቨር ጀነሬት አድርገናል፣ ኢሜጃችንንም ጀነሬት አድርገን አስቀምጠናል ማለት ነው። ወደ አራተኛው ስቴፕ ከመሄዴ በፊት ይህን ቻናል ሰብስክራይብ ካደረጋችሁ ሰብስክራይብ አድርጉ። ለእኔ ሄልፕፉል ነው ጋይዝ። ይህ ቪዲዮ ከተመቻችሁም ላይክ አድርጉት። ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ወደ አራተኛው ስቴፕ ስንሄድ አራተኛው ስቴፕ የሚሆነው ባክግራውንድ ሚውዚክ ዳውንሎድ ማድረግ ነው። ባክግራውንድ ሚውዚክ በነፃ ዳውንሎድ የምናደርግባቸው የተለያዩ መንገዶች አሉ። አንደኛው ከነዚህም ውስጥ እኔ የምጠቀመው ፒክስቤይ ነው። ፒክስቤይን ተጠቅማችሁ ዳውንሎድ ማድረግ ትችላላችሁ። ነፃ ነው። የፈለጋችሁትን አይነት ሚውዚክ ዳውንሎድ ማድረግ ትችላላችሁ ማለት ነው። ይሄንን ሚውዚክ ዳውንሎድ አድርጋችሁ ከታይም ላይን ላይ አስቀምጣችሁ ቪዲዮአችሁን ኤዲት ማድረግ ትችላላችሁ ማለት ነው። አምስተኛው ስቴፕ የሚሆነው ቪዲዮ ኤዲቲንጉን ነው ማለት ነው። ቪዲዮ ኤዲቲንጉን ፉሉን ላሳያችሁ አልፈልግም። ሙሉ ቪዲዮ ሊረዝም ስለሚችል ሙሉ ቪዲዮ ኤዲቲንግ ላሳያችሁ አልፈልግም። እናንተ ቪዲዮ ኤዲቲንግ መማሪያ የተለያዩ ቪዲዮዎች አሉ፣ እነሱን ቪዲዮዎች ማየት ትችላላችሁ። ይሄንን ቪዲዮ እንዴት ኤዲት ማድረግ እንደምንችል ስራልን ካላችሁም ኮሜንት ላይ አስቀምጡልኝ። የተለያዩ ኤዲቲንግ አፖች አሉ። የተለያዩ ኤዲቲንግ አፖች እነሱን አፖች በመጠቀም መስራት ትችላላችሁ ማለት ነው። ቪዲዮውን ኤዲት ማድረግ ትችላላችሁ። እናንተ ብቻ አሪፍ ቪዲዮ እንዲሆንላችሁ የተለያዩ ትራንዚሽኖችን እና ደግሞ ኢፌክቶችን ጨምራችሁ ኤዲት ማድረግ ነው ማለት ነው። ኦዲዮንም እዛው ላይ ጨምራችሁ ማለት ነው። ይሄን ቪዲዮ ኤዲት ካደረጋችሁ በኋላ ይሄን ቪዲዮ የተለያዩ
ሶሻል ሚዲያዎች ላይ አፕሎድ ማድረግ ትችላላችሁ ማለት ነው። ከፈለጋችሁ ዩቲዩብ ሾርት ዩቲዩብ ላይ፣ ከዛ ከፈለጋችሁ ደግሞ ሌላ ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ አፕሎድ ማድረግ ትችላላችሁ። ፒንተረስት ላይም አፕሎድ ማድረግ ትችላላችሁ ማለት ነው። እኔ በዚህ መልክ ኤዲት አድርጌዋለሁ። እናንተ በተሻለ መልኩ ኤዲት ማድረግ ትችላላችሁ። ስለተከታተላችሁ አመሰግናለሁ። The Whispering Mirror. Every night, Mary heard faint whispers emanating from the antique mirror that adorned her bedroom wall. At first, she dismissed them as figments of her imagination. But as time passed, the voices grew louder, more insistent, urging her to join them. The soft, eerie sounds escalated, driving Mary to the brink of madness. One night, unable to resist any longer, she whispered back, her voice trembling in response to the mirror's eerie call. The glass surface shattered, revealing a swirling, dark void that seemed to beckon her. Mary was pulled into the depths, leaving behind only shattered glass and an empty room.